ፈለግ መርተ ያሰባርከን እዚያው ስናው ላይ ያተናከርከን ጠብቀን ያአላህ ከመጥፎ ባህሪንከን የጠፋ ጊዜና ሐቅ ተናጋሪ እባካቸው ሲባል እውነቱን መስካሪ አይበችም ባይ ሲገታ አግባቢ መካሪ ጎረቤት ሲጠፋ ውዴታ ጠንካሪ ሊያትከን እናፈካል የነቢዩ ባህሪ ከአንጀተ ልገኝ ሲል ከልብ ሰላምታ ሰው ላይ ሲጠፋ ፍቅርና ውዴታ ትዕግሥት ችሎ ማለፍ ወይ ደግሞ ይቅርታ የጠፋ ጊዜና መልካም ፊት ፈገግታ ትዝ ትዝ ይላሉ ይነሪኛለታ የጠፋ ጊዜና ሰው የሚያከብር ሰው ያልተገኘ ጊዜ የሚኗኗሩ ሰው የት ይገኛል እውነት የማይቀየር ሰው የቸገረ ጊዜ ሰው የሚያሳርግ ሰው ትዝ ትዝ ይላሉ ነብዩ መላልሰው የጠፋ ጊዜና ለአኼራ የሚዋደድ ለቅያማ ቀን ጥላ ብሎ የሚላመድ ሲታጣ አብሮ የሚጓዝ በእስልምና መንገድ በአገሩም ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ ነብዩ ሙሐመድ ምነው አይናፍቁ ምነው አይናፍቁ የጠፋ ጊዜና ምነው አይናፍቁ የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ትሎ ሲወጣ ድንግርግር ሲያደርግ ሰው ከሰው መረጣ የነቢ ሙሐመድ ስብና የመጣ ሆድ ይበረብራል አይንም ባያወጣ ሰው የጠፋ ጊዜ ሰው ሆኖ የሚገኝ ልቡማ ይቀየር ሲያጣ ወይም ሲያገኝ ወንድምና እህት ጋር የሚላፈላልገኝ የሚል ሰው ሲጠፋ መፍትሄ ባረገኝ ነቢን ከመናፈቅ የበለት ምን ሊገኝ ያልተገኘ ጊዜ ለታናሾቹ አዛኝ ታላቁን አክባሪም ስጠፋ ዕድሜ በዛኝ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ የነብዩ ባህሪ ምነው ናፍቆ አይገዛኝ የጠፋ ጊዜና አክባሪ ታዳሚን ልስማ ሚል ሲታጣ ሁሉም ሲመኝ ሰሚን የጠፋ ጊዜና ሙሚናት ሙሚን በዱዓ ተናንሰው የሚውሉ ባሜን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን እንዴት አይናፍቁ ሙሐመዱል አሚን የጠፋ ጊዜና ልጅ ከወላጅ ሐቁ የሰው ያለ ሲባል አባላም ይበጉ በሀብታቸው ኮርተው ሀብታሞች ሲርቁ በእውቀታቸው ኮርተው አሊሞች ሲንጉ
ነብዩ ሙሐመድ ብለው አይናፍቁ ነብዩ ሙሐመድ ብለው አይናፍቁ ነብዩ ሙሐመድ ብለው አይናፍቁ አላህ አደራህን በዝለት ፈልገን ባለንበት ዘመን የለለን አታርገን ቁርአንና ሐዲስ የሚያፈላልገን በነብዩ ሱና የነብዩ ወገን ለሰው ዘር ተካሚ ኸይርያ ሰው አርገን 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 ምነው አይናፍቁ ምነው አይናፍቁ የጠፋ ጊዜ ነው ምነው አይናፍቁ